የጀርመኑ መራሂ መንግስት ኦላፍ ሾልዝ በቱርኪ ውሳኔ መደንገጣቸውን አስታወቁ። ኦላፍን ያበሳጫቸው የቱርኪ ውሳኔ በሩሲያና ቻይና የሚመራውን ህብረት ለመቀላቀል መወሰኗን መሆኑንም በግልጽ ተናግረዋል። የሻንጋይ ኮኦፕሬሽን የሚባለውንና በቻይናና ሩሲያ የበላይነት ይመራል የሚባለውን የኢኮኖሚና ማህበራዊ ትብብርን ለመቀላቀል መወሰኗን ቱርኪ ከቀናት በፊት ፍላጎቷን መግለጿና በዚያኛው የምስራቃውያኑ ወገን ለጥያቄው የደስታ አቀባበል መደረጉ ወዲህ ያሉትን ምዕራባውያንን አስደምሯል። ለዚህ ነው የጀርመኑና በአውሮፓ ህብረት ቁልፍ የሚባል ሚናን የሚጫወቱት ኦላፍ ሾልዝ ድንጋጤያቸውን የገለጹት። ቱርኬ ጉዳዩን በተለያዩ መንገዶች አስልታ የወሰነች ውሳኔ መሆኑ እየተነገረ የሚገኝ ሲሆን ለዚህም የሚጠቀሱ ቁልፍ ምክንያቶች አሏት። በዓለም የፖለቲካና የዲፕሎማሲ መድረኮች ላይ ወሳኝ ሚና እየተጫወቱ የሚገኙት የአንካራው ሰው ረጀብ ጠይብ ኤርዶሃን ለአራት አስርት ዓመታት ለተጠጋ ጊዜ ለአውሮፓ ህብረት የአባልነት ጥያቄ ላቀረበችው ሀገራቸው ህብረቱ ዛሬም ድረስ ጥያቄዋን እያንከባለለ አባልነቷን ሳይቀበል ቀርቷል። በአውሮፓውያኑ 1988 የአባል አድርጉኝ መጠይቋን ያስገባችው ቱርኬን ትቶ ህብረቱ እስከ 2013 ክሮሺያን ጨምሮ 15 የሚጠጉ ሀገራትን ከ1995 ስዊድን ከተቀላቀለችበት ጊዜ ጀምሮ ሲቀበል፣ የቱርኬ መጠይቅ የህብረቱ መደርደሪያ ላይ የአንድ ጎልማሳ እድሜን ያህል አዋራ ሲጠጣ ኖሯል። ቱርኬን እየመሩ የሚገኙት 14ኛው የአንካራ ሰው ረጀብ ጠይብ ኤርዶሃን ወደ ስልጣን ከመጡበት 2014 ጀምሮ ህብረቱ ያስፈልጋሉ ያላቸውን የህግና የሀገር ውስጥ የንግድ ስርዓት ማሻሻያዎችን ቢያደርጉም ፈጣን ምላሽ ማግኘት እንደናፈቃቸው ቀርቷል። ይህ በልቦናቸው ቅሬታን ያሳደረባቸው ኤርዶሃን ሳይታሰብ ከሞስኮ ጋር ጥሩ የወዳጅነት ስምምነቶችን ማድረጋቸው አውሮፓን ማስበርገጉ ይታወሳል። ይህች ባቄላ ያሉ አውሮፓውያንም በሀገር ውስጥ የመፈንቅለ መንግስት ሙከራ ማስተባበራቸው ሳያንስ መክሸፉን ተከትሎ የሸሹ ሰዎችን ማስጠለላቸው የበለጠ የአንካራን ኩርፊያ አብሶታል። በክፉም በደጉ ሲደላም ሲጎረብጥም አብረን ልንሆን ተባብለው የተማማሉ የኔቶ ቃል ኪዳንንም የሚጥስ ተንኮል ተሸርቦብኛል ስትል እሪቷን አቅልጣ አውሮፓውያኑ በውስጧ ያሉ የኩርድ ታጣቂዎችን ከመደገፍ እንዲቆጠቡ አንዴ በግል ሌላ ጊዜ በአማላጅ ብትጠይቅም መጀመሪያ አልደገፍንም ብለው ሲክዱ፣ ሌላ ጊዜ የሰብአዊና ተያያዥ ምክንያቶችን ሲያቀርቡ ኖረዋል። በዚህ መልኩ አውሮፓውያኑ በተለይም ስዊድንና ፊንላንድ የኩርድ ታጣቂዎችን በመደገፍ የቱርኬን የሉዓላዊነት ተማጽኖ ጆሮ ሳይሰጡ ዓመታት አለፉ። አንካራም የሄልሲንኪና ስቶክሆልምን እንቅስቃሴ አደብ አላስገዛ ላለው የብራስልሱ ህብረት የደህንነት ስጋት ይሆንብኛል ያለውን እርምጃ ወሰደች። ይህም አንካራ S-400 የተሰኘውን የሚሳኤል ሲስተም ከሞስኮ ጋር ለመግዛት ስምምነት ማድረጓ ሲሆን፣ በወቅቱ ዋሽንግተንም ራሷን ነጭታ እንደነበር አይዘነጋም። ከዋሽንግተን ለአንካራ የትኛውም የጦር መሳሪያ ሽያጭ እንዳይከናወን ፍርድ ተጥሎባት እንደነበረም ይታወሳል። ይህ በእንዲህ እንዳለ ሀገሪቱ ከግሪክ ጋር የገባችበትም እሰጥ አገባ የሚጠቀስ ሲሆን ይህም በደሴቶች ጉዳይ እንደነበር ይታወሳል። እነዚህኑ ደሴቶች ሀገራቱ ወደ ግጭት የሚያመሩበትን እድል ለማጥበብ ሲባል ከወታደራዊ ተግባራት ነጻ ለማድረግ ተስማምተው የነበረ ቢሆንም ከሰሞኑ ግሪክ ከአሜሪካ ገዝታቸዋለች የተባሉ ወታደራዊ ቁሳቁሶችን በደሴቶቹ ማራገፏ ሌላ ጉርምርምታ እንዲፈጠር አድርጓል። ኤርዶጋን ግሪክን በእነዚሁ ደሴቶች ጉዳይ በብርቱ ያስጠነቀቁ ሲሆን ኋላ የምትከፊው ዋጋ በእጥፍ የሚሰላ አይሆንልሽም ሲሉም ተደምጠዋል። የሩሲያና የዩክሬን ጦርነት ከተጀመረ ጀምሮ ለማንም አልወግንም በሚል አቋማ የጸናችው አንካራ ከኬቭም ከሞስኮም የሚጎተጉቷትን ኃይሎች ሚዛናዊ አድርጋ እየሄደችና ዲፕሎማሲያዊ የበላይነቷን ለማስጠበቅ እየሞከረችም ትገኛለች። በተለይም በስንዴና በማዳበሪያ ጉዳይ የዓለምን ሕዝብ የታደገችበት የዲፕሎማሲ ስራዋ ከኬቭ ሞስኮ በተደጋጋሚ ቢያንከራትታትም በስተመጨረሻ ስኬታማ ውጤት ሊያስገኝላት ችሏል። ከኢራን ጋር ያላት ግንኙነት ሌላ አውሮፓውያኑንና ወዳጆቻቸውን አይን ያቀላ ጉዳይ መሆኑ የሚታወስ ሲሆን ከኳታር የዲፕሎማሲ ቀውስ ጋር ተያይዞ በመካከለኛው ምስራቅ የአንካራን ስም ለዓመታት በጠለሸና መሪዋም በጠቆረ ገጽታ ብቻ እንዲቀርቡ ሲያደርግ መቆየቱም ይታወሳል። አሁን አንካራ ወሳኝ የሆነ የአውሮፓና የዓለም የዲፕሎማሲ ተግባራት ማዕከል መሆን የቻለ
የቻለችበት ጊዜው ነው። በተለይም ከዩክሬን በሙት ባህር ወደ ዓለም የሚሰራጨው እህልን በመቆጣጠር በኩል የአንበሳውን ድርሻ እየተጫወተች የምትገኝም ሆናለች። በተጨማሪም ስዊድንና ፊንላንድ የኩርድ ታጣቂዎችን በተመለከተ እያሳዩት ባለው መርህን ያልተከተለ አቋም ሳቢያ ስትል ኔቶን ላይቀላቀሉ ይችላሉ ብላ ማሳወቋም ይታወሳል። አሁን ኦላፍ ሾልዝን ያስደነገጠው ጉዳይና የአንካራ ውሳኔ ለዘመናት ወደ አውሮፓ ህብረት አላስገባም እያሉ ለዓመታት የማመልከቻ ዶክመንቷን በዶሴ ተሸክማ ወደ ደጃፉ እየተመላለሰች ስትማጸን ለነበረው የአውሮፓ ህብረት ጥሩ የማስጠንቀቂያ መልእክትና ያ ዘመን ማብቃቱን እንዲያውቁት ያደረገችበት ውሳኔ አድርገው የቆጠሩትም በርካቶች ናቸው። ኦላፍ ሾልዝ ይህንን ውሳኔ ተከትሎ ረጀብ ጣይብ ኤርዶሃንን ያነጋገሩ ሲሆን የሻንጋይ ስምምነት ለጋራ ህልውና ዋጋ የማይሰጥ ድርጅት ነው ሲሉ መስራቾቹን ሸንቆጥ ማድረጋቸው ተዘግቧል። ለመሆኑ የኔቶ አባሏና የአውሮፓ ህብረት እጩ አባሏ ቱርኪዬ ይህንን የኦላፍ ሾልዝን ማስጠንቀቂያ ቸል ብላ የሻንጋይ ኮኦፕሬሽንን ትቀላቀል ይሆን?